The shots pulled. The shots pulled. Mesrat FM 101 ነጥብ 1 ከመንሱር አብዱልካሪ ጋር በመተባበር ትላንትና በእንግሊዝ ፕሪሚየር ሊግ ምሽት ላይ ተደረጉ ጨዋታዎች ነበሩ። የቶማስ ቱሄል ቀዳሚ ምሽት ጨዋታ ከውልቭስ ጋር ያደረገው 0-0 ተጠናቋል። በርንሌ ከአስቶን ቪላ በርንሌ 3-2 አስቶን ቪላን አሸንፎታል። በጣም አስገራሚ ውጤት ነው። አስቶን ቪላ እንግዲህ ጥሩ መጣ ስንለው ያው በበርንሌ እየተሸነፈ ሽንፈቱን እየጀመረ ነው። ብራይተን ከፉልሃም ባደረጉት ጨዋታ 0-0 ሲጠናቀቅ ማንቸስተር ዩናይትድ በ ኦልድ ትራፎርድ በሼፊልድ ዩናይትድ 2-1 ተረቷል። በሚገርመው 23ኛው ደቂቃ ላይ ነው ብራያን ባስቆጠረ ጎል 1-0 ሲመራ የቆየው። በኋላ እንግዲህ 64ኛው ደቂቃ ላይ ማጓየር አስቆጠረና አቻ ሆኑ። በዛ ብሩኬ 74ኛው ደቂቃ ላይ አስቆጥሮ 2-1 አሸነፈው ማንቸስተር ዩናይትድ። በዚህ ደረጃ በሼፊልድ ዩናይትድ ይሸነፋል ብሎ ማንንም አልጠበቀም። እስካሁን ድረስ ያለውን እንኳን የሼፊልድ ዩናይትድ ውጤት ብንመለከት ሼፊልድ ዩናይትድ እስካሁን ድረስ ከብራይተን ጋርና ከፉልሃም ጋር ያውም በሜዳው 1-1 ላይ የተለያየው፣ ከፉልሃም ጋርም ከብራይተንም ጋር 1-1 ላይ የተለያየው፣ በሜዳው እንደገና ደግሞ ማንቸስተር ዩናይትድ 3-2 አሸንፎታል። ያለፈውን የመጀመሪያ ዙር ብንመለከት እንኳን ከዛ በኋላ ብራይተን በሜዳው ኒውካስል ዩናይትድ ነው 1-0 ያሸነፈው። ሼፊልድ ዩናይትድ ኒውካስል ዩናይትድ ነው 1-0 ያሸነፈው። ከዛ ሁለተኛው ድሉ ነው ማለት ነው ማንቸስተር ዩናይትድን በኦልድ ትራፎርድ 2-1 ያሸነፈው። ስለዚህ እስካሁን ድረስ 2 አቻ ወጥቶ 2 ነጥብ ያዘ፣ 2 አሸነፈ፣ 6 ነጥብ ያዘ። አሁን በ8 ነጥብ 20 ደረጃ ላይ ነው የተቀመጠው ሼፊልድ ዩናይትድና ምናልባት በሊቨርፑል ኤፍ ኤ ካፕ ጉልበት ጨርሰው ይሆን ወይስ እንደው ንቆ መግባት ነው? ትላንትና የጀመረው ክላይማክስ ይታረጋቸው ያስብላልና በኳስ ቁጥጥሩ እኮ 75% ብልጫ ነበረው፣ 25% ነበር ሼፊልድ ዩናይትድ የኳስ ቁጥጥር የነበራቸው። ይሄን ያህል የበለጠ ጫናም የፈጠሩበት ጨዋታ አልነበረም። ሼፊልድ ግን ራሱ አራት ተጫዋቾችን አሰላልፍ ለውጦ ነው የመጣው ትላንትና። እነ ጃጌልካ፣ ጎልድሪክ፣ ባልዶክ፣ ብራያን ሳሞኑን አልተሰለፉም ነበር። በክሪስ ዋይልደር 3-5-2 አጫውት ሲከላከሉ 8 ድረስ ይሆናል ሳጥን ውስጥ ማንቸስተር ዩናይትድ ሲያጠቃ ወደ እነሱ ሳጥን ኳስ ሊያስገባ ሲል 8 የሼፊልድ ተጫዋቾች ሳጥን ውስጥ ሳጥኑ ጠርዝ ላይ ታገኛል። የተደራረበ ያቋቋም ነበራቸው እንዴ ለመከላከል ራሱ አሰላለፉ ራሱ ለዚህም ይመስላል። ግን ማን ይፈርድበታል? እንዴትስ ቢጫወት? ትንሽ ቡድን ነው፣ ትንሽ ውጤት ነው ያስመዘገበ ያለው። በትን እንደ ትንሽ ቡድን ነው የተጫወተ። 75-76% ማንቸስተር ዩናይትድ ኳሱን ያዘ አልያዘ ለነሱ ግድ የላቸው። ግን ትላንትና ምሽት ፈጽሞ ያልታሰበ ያላሰቡት እኔ ክሪስ ዋይልደር ማስታወሻ ላይ 3 ነጥብ እናገኛለን የሚል ኖት ይኖራል ብያል አስብ በዚህ ጨዋታ። በተቃራኒው ደግሞ እነ ሶልሻየር ጋር በቃ ይሄ እንኳን ቀለል ያለ ጨዋታ ነው ብለህ ነው የምታስበው። እርግጥ ተጋጣሚን ታከብራለህ፣ አትናቅ ተጋጣሚን የሚባል ነገር አለ። አክብር ግን አትፍራ። ትንንሾቹ ይፈራሉ ትልቆቹ ያከብራሉ። ማክበሩ በጣም ይበዛና ፍርሃት ደረጃ ላይ ይደርሳል። ያኔ ከመጠን ያለፈ ማክበር ሲሆን ጨዋታ ላይ ይታያል። ያኔ ጨዋታ ፕላን ላይ ይታያል። ማንቸስተር ዩናይትድ ደግሞ ከሊቨርፑል ጋር የነበረው በተለይ ኤፍኤ ካፕ ላይ የነበረውን ብቃት አስቡት። ኤፍኤ ካፕ ላይ የራሽፎርድ ብቃት እንዴት ነበር? ትላንትና እንዴት ነበር? ፈጽሞ ተቃራኒ ሁለት ዛና እዚህ ዋልታ ላይ የተቀመጠ ብቃት የጨዋታው ፐርፎርማንስን ኮስተድን እና የሚመስለው እርግጠኛ ሆኖ መናገር አይቻልም የአምሮይ ጉዳይ ስለሆነ የሚመስለው ሼፊልድ ነው በሚል ከመጠን በላይ በራስ መተማመን ይዘው ነው የገቡት ዩናይትዶች እናሸንፋለን በሚል። እዛኛው ላይ ግን ኤፍኤ ካፕ ነው፣ ሊቨርፑል ካሸነፈን ይወጣል፣ ደርቢ ነው፣ እንዲ ነው ይሄን ጨዋታ ማሸነፍ ለቀጣይ ጨዋታ ወሳኝነት አለው፣ የሚያስተላልፈው መልእክት አለ ይላል። ትኩረትህንም የሌለ ትኩረትህን ሁሉ ሰብስበህ ነው ጨዋታው ላይ የምትጫወተው። ዝግጅትህም እንዲሁ ኮንሰንትሬሽኑ ከፍ ይላል፣ ሁሉ ነገር ሞቲቬሽንህም ከፍ ይላል፣ ተነሳሽነትህም። እዚህ ጋር ግን ተነሳሽነት ሊወርድ ይችላል።
በማንቸስተር ዩናይትድ በኩል ይሄ ባህሪ አለ ይመስላል። ግን ይሄ ባህሪ ደግሞ መነሻ ምክንያቶችም ይኖርታል። አሁን ሆኑን ከነበሩትና ትላንት ከተሰለፉት ተጫዋቾች አንጻር ነው እንጂ የትላንትናው ተጫዋቾችን የማፈራረቅ ነገር አድማጮቻችን እንዳሉ ስለ ኦሌ አልሳፋለት ምናልባት ነው አልሳፋለት። ወሰን ጨዋታ ላይ ብዙ ጊዜ አንመለከተውማ በትዋንዜቤን ትላንትና ግን ንሼፍል ስለሆነ ትዋንዜቤን ልጠቀም ብሎ ትንሽ አነስተኛ ግምት ሰጥቶት የገባም ይመስላል። አሁን እንደዚህ አይነት ነገሮች ላይ ሳይመለከታ አሰላለፉን ጨዋታውን ላልተመለከታችሁ ግብ ጠባቂ ያው ደህያ ነው ግራ መስመር ተከላካይ ላይ ሰሞኑን እንደውም የፕሮግራማችን አንድ ሴግመንት አድርገን ስናደንቀው የነበረ ሉክ ሻው ተጠባባቂ ነበር። ተቀይሮ ነው የገባው። አሌክስ ቴሌስ ነው የገባው በግራ በኩል። ማጓየር እና ትዋንዜቤ ናቸው የተጣመሩት መሃል። አሮን ዋንቢሳካ በቀኝ አለ። መሃል ላይ ማቲች እና ፖግባ ናቸው የተጣመሩት። ከትልልቅ ተጋጣሚ በጣም ከሚያከብሯቸው እና ይሄ ትልቅ ጨዋታ ነው ብለው ከሚያስቡት ተጋጣሚ ጋር ማቲች እና ፖግባ አይጣመሩ። እና ማክቶሚናይ ፍሬድ አይደል ማክቶሚናይ በተለይ ይኖራል። ማቲች ፖግባ ከፊት ምንም ልዩነት የለውም። ራሽፎርድ፣ ብሩኖ ፈርናንዴዝ፣ ግሪንውድ በቀኝ፣ ማርሲያል ደግሞ የፊት አጥቂ ሆኖ ነው የጀመሩ። ተቀይረው የገቡት ሻው ካቫኒና ቫን ዴቢክ ናቸው። እንግዲህ ይሄ ማል ተከላካዩ ጉዳይና አማካዩ ላይ ነው እዚህ ጋር ሊያነጋግረን የሚችለው። በተለይ ደግሞ ጎሎቹ የተቆጠሩበት መንገድ ስታይ ሁለተኛው ጎል በተለይ ደግሞ የቡድኑ የመከላከል ችግር ስፔስን የመከላከል ችግር ውጤት እንደሆነ ግልጽ ይሆንልናል። ሁለተኛው ጎል ማለት ሼፊልዶች አስቆጠሩት ሁለተኛው ጎል። ኦሊቨር በርክ ተቀይሮ ገባ። ቃሴ መሃል ወደ ሼፊልዶች ወደ ማንቸስተር ዩናይትድ ግማሽ ሜዳ ገብተው ዩናይትዶችም የራሳቸውን ሳጥን በመከላከል ላይ ሳሉ በርከት ያሉ ተጫዋቾች እንግዲህ በራሳቸው የመከላከያ ወረዳ ውስጥ ሳጥን ውስጥ ጨምሩ 16:50 ውስጥ ጨምሩ በነበሩበት ሰዓት ላይ ኦሊቨር በርክ ኳሱን ሲያገኝ ዘላለም ፍጹም ቅጣት ምት ሳጥን ውስጥ ማንንም ማርክ አላደረገው ማንንም ቦታም ይዜ ማገኛ ልክሱ ኳስ ሲያገኝ ይመስለኛል ኤዲንሰን ካቫኒ ከሳጥኑ ውጪ እየሮጠ መጣ እሱ ለእሱ ለኳስ ለማስጣል ኳስ ጋር ጊዜ እንዲያገኝ ለማድረግ ግን ሲደርስ እዛ ጋር ኳሱ ተመቷል ጎሉ ተቆጠረ እና ንጹህ የመከላከል ድክመት የታየበት። ከዚህ ውጪ ግን ብዙ ማለት የሚቻልበት ጨዋታ ነበር ትላንት ለማንቸስተር ዩናይትድ። ያኔ ዩናይትድ በሚታማበት ጊዜ ደካማ ደካማው ነገር እየተነቀሰ ብዙ በሚነገርበት ጊዜ የነበረው ባህሪ ነው ትላንትና ሲታየ ነበር። ለምሳሌ በቢልድ አፕ ላይ ይሄ እንዴት ነው ለማጥቃት ከኋላ ተነስተው ወደፊት ለማጥቃት ግልጽ ያለ አይዲያ አልነበረውም ይሄ ቡድን ትላንት እንዴት ነበር የሆነ አንድ አይነት ነገር የሆኑ ነገሮችን ሲሞክር አታዩ የተዘበራረቀ ነገር አለ እዚህ ጋር በኦፌንስ በዲፌንስ በሁለቱ መካከል ባለው ግንኙነት ወደፊት በሚያመረቃ ሁኔታ መሄድ አልቻለም። ስለዚህ ያኔ የነበረው ድክመት ትላንትና ማታ አገርሽ ይሄ ነገር ግን ይቀጥላል አይቀጥልም አላውቅም። ምናልባት ይሄ ሽንፈት በራስ መተማመናቸው በጣም የተገነባው ነው በራስ መተማመን ሊሸራርፈው ይችላል። እያንዳንዱን ጨዋታ ላይ የሚገጥሙት ቡድን በማንኛውም ሰዓት ሊሸነፉ እንደሚችሉ ያሰቡ እንዲገቡ ሊያደርጋቸው ይችላል። በተቃራኒው ደግሞ እኔ ስፖርትስ ንልቦና ባለሙያ አይደለሁም ግን በተቃራኒው ደግሞ ይሄ ሽንፈት በሌሎች ጨዋታዎች ላይ አነስተኛ ተጋጣሚዎች ላይም ጠንቃቃ እንዲሆኑ ሊያረጋቸው ይችላል። እንግዲህ የነርሱ የዩናይትድ ተጫዋቾች እንዴት ነው ሪስፖንድ የሚያደርጉት ከዚህ ሽንፈት በኋላ የሚለው ነው ሁሉ ነገር የሚወስነው። ቀጣይ ጨዋታዎች ደግሞ ሁሉ ቀላል አይደሉም። ከዚህ በኋላ ምን እያንዳንዱ ጨዋታ ቀላል አይደለም። ትላንትናውን ካየውና አርሰናል ነው በሳምንቱ መጨረሻ በኤምሬትስ ከዚያ ዩናይትድ ሳውዝሃምፕተን ያስተናግዳል በድጋሚ ኤቨርተንን ያስተናግዳል። ይሄ ከሆነ በኋላ ሁለት ቀለል ያሉ ተጋጣሚዎች ውጪና በሜዳው ያገኛል ዌስት ብሮሚች አልቢዮንና ኒውካስል ዩናይትድ። ከዚህ በኋላ ሁለት ደግሞ ከበድ ያሉ ጨዋታዎች አሉ። ግን ዋናው ብዙ ምን ተጠብቀው የማንቸስተር ደርቢ ይመጣው ከዚህ በኋላ ነው። ከስድስት ጨዋታ በኋላ የማንቸስተር ደርቢ አለ። እስከዛ ድረስ ብዙ ነጥቦችን መጣል የለበትም ዩናይትድ
በሲቲ ጥላ ስር አብሮት እየተከተለ ዛ ጨዋታ ላይ ለመድረስና በዚያን ጨዋታ አሸንፎ ከርሱ በላይ ለመሆን የግዴታ ልዩነቱን መጠበቅ አለበት። አሁን ግን ሲቲ አንድ ጨዋታ ተከታታይ 19 ጨዋታ ነው ያደረገው። አንድ ተስተካካይ አለ እሱን ካሸነፈ አራት ይሆናልና በአንድ ጨዋታ የሚለካ አይሆንም። ግን እስከዛ ድረስ ያሉ ጨዋታዎች ላይ የግድ ነው 3-3 ነጥብ ያገኛ መሄድ። ስለ ዋንጫ ተፎካካይነት ስለ ቻምፒየንስ ሊግ ማለፍ ካሰብክ እያንዳንዱ ጨዋታ የፍጻሜ ያህል ትሪት ማድረግ አለበት። ትላንትና የፍጻሜ ያህል ስላላደረጉት ተሸንፈው ይወጡት ምክንያቶች ምንም ይሁን እናል ማንቸስተር ሲቲ ከነጎዲያ ከነገ በስቲያ ከሼፊልድ ጋር ይጫወታል በኤቲሃድ ከዛ ወደ በርንሊ ይሄዳል ሲቀጥል ከሊቨርፑል ጋር አንፊልድ ላይ ይጫወታሉ ከዛ ከቶተናም ጋር ከዛ ከለንደን ላይ ከአርሰናል ከሁለት ጨዋታ በኋላ ሲቲ የሚገጥመው ሊቨርፑልን ከሜዳው ውጪ ቶተናምን በሜዳው አርሰናልን ከሜዳው ውጪ ተከታታይ ሱም ቢሆን ቀላል ተጋጣሚዎች አይደሉት። አሁን አርሰናል እየተነቃቃ ነው። እንደው ከትላንትና ወዲያ ያደረገውን ጨዋታ በዝርዝር ብናየው ብዙ ጠንካራ ጎኖች ነበሩት። በጣም ብዙ ጠንካራ ጎኖች። አሁን በሳምንቱ መጨረሻ ግን አርሰናል የዩናይትድ ጨዋታ ስላለ በቀጣይ ስለ አርሰናል ማውራታችን አይቀርም። እዛ ላይ እናነሳዋል። የሰሞኑ ብቃቱ እንዴት ነው የተሻሻለው የሚለውን ነገር በጣም የሚያስገርሙ መሻሻሎች አሳይቷል። ስለዚህ አትናቀው። አርሰናል እነዛን ጨዋታዎች የተዳከመ ነበርና አሁንም ሰሞኑን ደካማ ነው ብሎ ማሰብ ትንሽ የሚከብድ የሚሆነው እና ሁለቱንም ቡድኖች አገኝ ሁለቱንም የማንቸስተር ከተማ ተፎካካሪዎችን ያገኛል ሲቲንም ማንቸስተር ዩናይትድንም እንግዲህ በቀጣይ ሰሞን ከዚህ ሳምንት መጨረሻ ጀምሮ ግን ሌሎችም ተጋጣሚዎች ሰብሰብ ብሏል የቶፕ 6 ቡድኖችም አሉ ሁለቱም ይገጥማቸው ለመገመት በጣም ያስቸግራል በሲቲና በማንቸስተር ዩናይትድ ማለት ግን ኢትላንትናውን 3 ነጥብ መጣል ደጋፊውን ግን በጣም አቃጥሏል በጣም የማይጣል ነጥብ ነው ያስጣሉት የጣሉት ትላንትና ምክንያቱም መጣል የሌለበት መጣል የሌለበት አል ቢያንስ መሪነትን ተረከበ ነበርባቸው ማንቸስተር ሲቲ ተስተካካዩን ጨዋታ ሲያረክ ድረስ መሪነታቸውን ይረከቡ ነበር እስካሁን ድረስ በመሪነት ማንቸስተር ሲቲ ሳይመጣ በፊት እኮ በመሪነት እየተጓዙ ነበር ማንቸስተር ሲቲ ለምንድን ነው መቼም የዩናይትድ ደጋፊ ሳት ተስማማላችሁ ይያስተዋል ከዚህ ሐሳብ ጋር ራሽፎርድ እና ማርሲያል መቀየር አልነበረባቸው ራሽፎርድ መቀየር አልነበረበት በእንደ በቃፍ 90 ደቂቃ መጨረስ ነበረበት አሁን እንደዚህ አይነት ነገሮችም አይተናል ያሰልጣኙ ሳኔ ነው እንግዲህ ያሰልጣኙ ሳኔ አዎ ቶሎ እርምጃ መውሰድ ነበረበት እንደ አይነት ሜዳ ላይ አንዳንዴ ደከም ያሉ ተጫዋቾችን ከተመለከተ ያ ፍልቅም ቢሆን ትልቅም ተጫዋች ቢሆን ወቅት ያጋብ ቡቃት ነው የሚታየው ሜዳ ላይ መታሳየው አይነት አሁን የሊቨርፑልን አይነት አላየን አሁን ትላንትና ይበላል እኔ ምን ላለው መሰለ ማች ዊነር የሆኑ ተጫዋቾች አሉ አሁን ራሽፎርድ አሁን ከፍ ዝቅ ይላል አንዳንዴ ምርጥ ይሆናል አንዳንዴ ደግሞ ይጠፋል አይደል በዚህ ሲዝን እንደ ብሩኖ አይነት ተጫዋቾችን መቀየር አለባቸው በያላስ እንደሱ አይነት ተጫዋቾች ደግሞ እንደ ራሽፎርድ አይነት ግን መቀየር ባለባቸው ሰዓት መቀየር አለባቸው በያስባል አሁን ብሩኖ ረጅም ጊዜ ማች ዊነር የሆነ ራሽፎርድም ይሄን ሚና ተጫውቷል ግን የብሩኖ ግን ጉልህ ነው ጎል ማስቆጠር ብቻ ሳይሆን ጎል መፍጠር ነው ሚናው ብዙ ስለሆነ በትላንቱ ጨዋታ ብቻ ካየነው ግን መቀየር የነበረባቸው 90 ደቂቃ የጨረሱ ተጫዋቾች ያሉ ይመስለኛል ሌሎች ተጫዋቾች ቢገቡ የተሻለ ይሆናል መትላቸው አዎ ማንቸስተር ዩናይትድ እንግዲህ ከዚህ በኋላ አርሰናል ጋር አሁን ይሄን ትላንትና ከሼፊልድ ዩናይትድ የጣለው ነጥብ እሉስ ገብቶት ከዚህ በኋላ የማሸነፍ ውስጥ አንዳንዴ ነጥብ ከጣልክ በኋላ በቀጣይ ተጫዋቾች በህል የሚነሳሱበት አይደል ይሄ መነሳሳት ደግሞ የሚያገኛቸው አርሰናል ነው አርሰናል ደግሞ በጥሩ መነቃቃት ላይ ነውና ጥሩ ጨዋታዎች ወይ ጥሩ ፉክክር ምን አይመስለኛል ከአርሰናል ለማንቸስተር ዩናይትድ ጨዋታ እንግዲህ ማንቸስተር ትላንትና ሁሉም ቶፕ 6 የሚባሉ ክለቦች እንኳን 3-3 ነጥብ ያገኙት ከሼፊልድ ነው ብዙዎቹ አሁን እንደ ቀደም እየነጠቀስኩት ብራይተን እና ፉልሃም ከነፍሱ በስተቀር እና በርንሌ አስቶን ቪላ ቼልሲ ወልቭስ ኤቨርተን ሌስተር ትልቆቹ እንኳን ከሼፊልድ 3-3 ነጥብ አግኝተዋልና የማንቸስተር ዩናይትድ ትላንትና ነጥብ መጣል ብዙዎች የማጋፊዎችን ያስከፋ ይመስላል ትላንትና ሌላው ተጠባቂው ከማንቸስተር ዩናይትድና ከሼፊልድ ዩናይትድ ተጠባቂው የበለጠ ኤቨርተን እና ሌስተር ጨዋታ ነበር ይሄ ጨዋታ ያለምንም አንድ አቻ ተጠናቋል ያለምንም 3 ነጥብ
ቢያንስ ዌሌስተር ግምት ተፈቱት ባለፈው አንዳድማጭ እግር ኳስን በሬዲዮ ተመልከተ ስንሳ መቀለድ ይሁን ወይ ሊያመራምረና አንድ ጥያቄ ጠየቀ። ሁለት ቡድኖች አቻ ከወጡ ጨዋታው አቻ ከሆነ አንድ አንድ ነጥብ ይወስዳሉ። ሌላኛውስ አንዷን ማን ይወስዳል ብሎ ጠየቀ። አይ እንዴ አይለት ፎርሙላው ደም እንዴ አይለት ፍልስፍናው ስንግባ እንዴ ብለን ከኛ ጋር የነበረው ካስዬ ግን አይ 3 ነጥብ እኮ አይደለም ሊከፋፈል ያለው 4 ነጥብ ነው አለ። እሱ ደግሞ አንዷ ነጥብ አይባልም 4 ነጥብ ነው። አንድ ቡድን ካሸነፈ 3 ነው የሚወስደው አይደል? አዎ ካሸነፈ 3 ነው የሚወስደው። አቻ ከወጣ አንድ ነጥብ አንድ አንድ ነው የሚወስደው አንድ ነው የሚወስደውና ካሸነፍክ 3 ነው አቻ ከወጣ አንድ ነው ስትደምሮ 4 ነው። ስለዚህ 4ቱን ካሸነፈ 3 ትሰጣለ ካቻ ከወጣ አንድ ነው ብለው እሱ ደግሞ ይላ ግራም ያጋ እናንተም ይሁን አይ ያለ 3 ነጥብ እንደ ልጅ አጠናቀዋል አልከ ትላንት ጨዋታ ሁለት ቡድኖች ተጫውተው 0 ለ0 አለቀ ጨዋታው ሲባል ማን ነው ቀድሞ ያገባው እንዳለው አይነት ነገር። ኤቨርተን ከሌስተር አንድ ለአንድ ተጠናቀዋል። በኮፓ ድሬ ሴቪያ ቫሌንሲያን 3 ለ0 አሸንፎታል። ሪዮ ቫልካኖ ከባርሴሎና ባደረጉት እጅግ በጣም ፈታኝ ጨዋታ ነበር ለባርሴሎና ትላንትና ምንም አይነት ኳስ እንዳያስጀምሩ በጣም ሲያጨናንቋቸው ነበር ፕሬስ ያደረጉ ሪዮ ቫልካኖ። እንግዲህ አሁን ላሊጋ ውስጥ ሌላ ነውና ትላንትና ግን 2 ለ1 ማሸነፍ ችሏል። ሊዮኔል ሜሲ የመጀመሪያው ጎል ሲያስቆጥር ፍራንኪ ዲዮንግ ደግሞ ሁለተኛውን አስቆጥሮ 2 ለ1 አሸንፈዋል። አልሜሪያ እንዲሁ ከኦሳሱና 0 ለ0 ተጠናቆ በመለያ ምት 5 ለ4 አልሜሪያ ኦሳሱናን አሸንፈዋል። በኮፓ ኢታሊያ አታላንታ ላዚዮን 3 ለ2 ሲያሸንፍ ክርስቲያኖ ሮናልዶ ባልተሰለፈበት የምሽቱ ጨዋታ ዩቬ ስፓልን 4 ለ0 ረምርሞታል። ዛሬ በእንግሊዝ ፕሪሚየር ሊግ ቶተንሃም ሆትስፐር ከሊቨርፑል ጨዋታቸውን ያደርጋሉ። በኮፓ ዴል ሬይ ናቫል ካሬኖ ከግራናዳ ምሽት 3 ሰዓት ላይ ሲጫወቱ ሪያል ማድሪድን ከኮፓ ዴል ሬይ ያሰናበተው ደግሞ አልኮያኖ ከአትሌቲክ ቢልባኦ ጋር ምሽት 5 ሰዓት ላይ የሚፋለሙ ይሆናል። በኮፓ ኢታሊያ ናፖሊ ከስፔዚያ ምሽት እንዲሁ 5 ሰዓት ላይ ይጫወታሉ። ብስራት ስፖርትን በተወዳጅ ብስራት ኤፍኤም 101.1 እየተከታተላችሁ ትገኛላችሁ። ወጋገን ባንክ፣ ፍቅሩሃ ራይድ ትራንስፖርት፣ ግሎባል ቀለምና ሁዳ ሪል ስቴት አጋሮቻችን እስከ ፕሮግራማችን ፍጻሜ አብረውን ይቆያሉ። ረፍት ወስደን እንመጣለን። በእያላችሁበት አብራችሁን። Babe, we need a holiday. I know, darling, but who take care of the kids? What do you mean, who take care of the kids? Kids, vacation, us, I said, don't worry, we're taking them with us. We're going to Dubai. There's more than enough for them to do. Ah, nice, but now the bookings for the hotel? Don't worry, I have you covered. Bookings done, hotels gotten, itinerary all set. Wife of life, how could I ever live without you? You can. Go to visitdubai.com or book with your local travel agent. Dubai, moments to be made. I feel good. ለመርካቶ ተጨማሪ ግርማ ሞገስን ያጎናጸፈ በኪና ህንጻው በቱ እጅግ የተደነቀ ሰፊ አማራጮችን ይዞ የቀረበ እጹብ ድንቅ የገበያ ማዕከል ሶበላን የገበያ ማዕከል እዚህ ቀረሽ የማይባል ጣጣውን የጨረሰ የእርሶን ፍላጎት የሚያሟሉ የሸቀጣሸቀጥ ሱቆችና አከፋፋዮች፣ ዘመናዊ የሴቶች አልባሳት፣ የተዋቡ የሀገር ባህል ልብሶች፣ የሞባይል ሱቆችና ጠጋኝ ባለሙያዎች፣ ውበትና ጥንካሬን አጣመሩ የወለል ንጣፎች፣ የቤትና የወጥ ቤት እቃዎች የትም ሳይጉላሉ ሁሉንም በሶበላን የገበያ ማዕከል። ጉዳይ ገዳይ የሆኑ የትራንዚትና የኤጀንሲ ቢሮዎች፣ ባንኮችና ኢንሹራንሶች፣ የሂሳብ ባለሙያዎች፣ ማተሚያ ቤቶች፣ የተጨበጨበላቸው ሼፎች የነገሱበት ዘመናዊ ካፌና ሬስቶራንት፣ በቂ መኪና ማቆሚያ ከአስተማማኝ ጥበቃ ጋር መርካቶ ምዕራብ ሆቴል፣ ኢትዮጵያ ንግድ ባንክ አዲስ ከተማ ቅርንጫፍ ጎን ያገኙናል። ስልክ ልምታ ካሉ በ0118 2998 98 ይደውሉ። ሶበላን የገበያ ማዕከል በሀገራችን የመጀመሪያ የሙዚቃ መሸጫ የስልክ መተግበሪያ አውታ የኔ ምርጫ። ተመልሰናል። አድማጮቻችን ስራት ስፖርትን እያደመጣችሁ ነው። እስከ 5 ሰዓት ድረስ እንቆያለን። በቀጣይ ወደ ቶተናም ቤት እናምራስኪ። የዴይሊ አሊ እንቆቅልሽ እስካሁን ድረስ የተፈታ አይደለም።
ይለቃል ወይስ ይቆያል የሚለው ያወዛገበ ነው። ደጋፊው ይፈልጋል፣ የክለቡ ኃላፊዎች ደግሞ አልወሰኑ። ጆዜ ሞሪኒዮ ወጥ ይፈልጋሉ። ታዲያ መጨረሻው ምን ይሆን የሚለውን እናያለን። የዴሊ አሊን ጉዳይ ለሁሉ ነገር ጊዜ ያለው ይባላል። ለሁሉ ነገር ለመውጣትም ለመውረድም ለውድቀትም ለስኬትም ጊዜ ነው መልስ የሚሰጠው። ማለት ይሄ ልጅ መሬት አይንካ የተባለበት ወቅት ነበር። በቶተናም እንግሊዝ ብሔራዊ ቡድን ያ ጊዜ አልፏል። አሁን በጆዜ ሞሪኖ ቡድን ውስጥ ሶስተኛ አራተኛ ምርጫ ተደርጎ ተቀምጧል። እድሜው ግን ገና 24 25 20ዎቹ አጋማሽ ትልቅ ሰው መስሎ አንዶ ማፍንጫው ላይ ጽሙ አፍንጫ ያለችው ዴሊ አሊ አይመስልም። እንደ ነጫው ላይ ማታድጋለህ ይላሉ እኮ አንዳንዴ የስነ አእምሮ ባለሙያዎች ይሉ የለ ፍራስትሬት ስታደር ከጽምህን ምትላጭ ከሆነ ቶሎ ቶሎ መዘናጋት ይመጣል። አለባበስህ ላይ ሁኔታ ላይ ሁሉ ይታያል ይባላል። አላውቅም እንግዲህ እሱ ከሆነ አንካር አው ግን አፍንጫው ስር ያለውን ጽም ስላታደይ ሌላ ሰው መስሏል። ልክ ነው። እርግጠኛ ሆነን መናገር የምንችለው ግን ልጁ አሁን በጣም የሚያስብበት ሰዓት በመስቀለኛ መንገድ ላይ ነው ያለው። የእግር ኳስ ተጫዋችነት ካሪየሩ ራሱ የእግር ኳስ ተጫዋችነት ህይወቱ ወዴት እንደሚያመራ ያውቀው እና ይሄ እድሜ ደግሞ ወሳኝ ነው። ዘላለም ወደ በለጠ አዋቂ የምትሸጋገርበት እድሜ ነው። በእግር ኳስ ተጫዋች 20ዎቹ አጋማሽ ወደ በለጠው ብስለት ማለት ነው። ሶስት አይነት ፌዝ አለው አይደል? ከታዳጊነት ከመጣ በኋላ መጀመሪያ በእኛ እንኳን አገላለጽ ወጣቱ አጥቂ እንላለን። ወጣቱ አጥቂ አቡበከር ነስሩ እንላለን። በሀገር ውስጥ እንኳን ቅርብ ጊዜ ብቅ ያሉ ተጫዋቾችን ይሄ ቅጽል ይለጠፍላቸዋል። ወጣቱ 22 እንደዚህ ስታልፍ ግን ይሄ ቃል ይቀራል። በተለይ በዛ ከፍ ባለው የእግር ኳስ ስታንዳርድ ላይ 20 ወይም ከዛ በታች ከሆነ 20 ቢበዛ 21 ላይ ነው እንደዛ የምትባሉ አይ በዛ ከዛ ታቆም ይቆማል። ከዛ በኋላ የሆነ ፌዝ ውስጥ ይገባል። ወደ መሸጋገሪያ ወደ ትልቅነት የምትሸጋገርባቸው አመታት አሉ። እነዚህ እንግዲህ ከ22 ወደ 26 27 ድረስ ያሉት እንደ ተጫዋቹ ሁኔታ። ከዛ በኋላ ደግሞ የመጨረሻው ብስለት አለ 28 29 እንደ ተጫዋቹ ሁኔታ። አንዳንዶቹም ከዚህ በላይ ከፍ ይላሉ አሁን በዚህ ዘመን። ከዛ ደግሞ ስለ ጡረታ የምታስብበት ከተጫዋችነት ጫማ የምትሰቅልበት ጡረታ ሳይሆን ጫማ የምትሰቅልበት ደግሞ ሰዓት አለ። እንዴት ነው? አይ ይሄ አረጀ ተጫዋች ነው እድሜው የገፋ ነው የሚባለው የ30ውን ቦርደር ያለፈ። እና ታዲያ አሁን ዴሊ አሊ እድሜው 24 ነው 25 24 25 ሊሞላ ነው መሰለኝ ሰሞኑ አላውቅም ብቻ 24 25 ነው እድሜው እዚህ አካባቢ ነው አጋማሽ ላይ ነው ያለው። እና ወደዛኛው ግዛት የሚሸጋገርበት ወሳኝ ወቅት በዚህ ሰዓት ላይ በቡድን ውስጥ እየተጫወታለ። በእንግሊዝ ፕሪሚየር ሊግ ዘንድሮ በቶተናም አንድ ጨዋታ ላይ ብቻ ነው የጀመረው። አንድ ጨዋታ ብቻ ጆዜ ከዴሊ አሊ ጋር ሊስማሙ አልቻሉ። ስምምነት በባህሪ አይደለም፣ ስምምነት በፕሮፌሽናል ግንኙነት። በፕሮፌሽናል ግንኙነት እሳቸው አሰልጣኝ ናቸው፣ እሱ ተጫዋች። እሳቸው አስተላለፍ ያወጣሉ፣ የማሸነፊያ መንገድ ይቀይሳሉ። በዛ ቦታ ውስጥ እሱ የሚጫወትበት እድል የለው። ሌሎች የተሻሉ ተጫዋቾች ናቸው ብለው አሰልጣኙ ያምናሉ። ከጆዜ በፊት ግን ዴሊ አሊ የማይነካ አይነኬ ነበር፣ ፕሪማዶና ይላሉ እነሱ። እንደው አኔ በቶተናሙስ ሞልቃቃ ምትለው ተጫዋች በቃ አንድ ነገር ቢመጣ አንድ ተነካው ብሎ እንኳን መጮህ የሚችል ሌሎችን ሁሉ የሚያስከትል በመልበሻ ቤት ውስጥ ቁልፍ ከሆኑ ተጫዋቾች አንዱ ነው። የብሔራዊ ቡድኑም ተጫዋች ስለሆነ እና ይሄ አይነኬነት ጆዜ መጡና ነኩስ ከመጀመሪያው ጀምሮ ነው የነኩስ። እና አሁን ሄዶ ብዙ ነገሮች ተደራረቡና ቅድም በገለጽኩላችሁ የእድሜ ሂደት ወደዛኛው ወደ ላቀው ብስለት የሚሸጋገርበት ወቅት ስለሆነ አሁን ያልተጫወትኩ መቼ ልጫወት? ቢቻል በቶተናም መጫወት አለብኝ፣ አለበለዚያ ወጥቼ መጫወት አለብኝ እያለ ነው። አሁን ስለ ዴሊ አሊ የተጻፉ ነገሮች ብታዩ እዛ ቶተናም አካባቢ አሉ። ለዩሮ 2020 የመመረጥ እድሉ አሁን በጣም ደብዝዟል።
በዚህ አመት በዚህ ሲዝን መጨረሻ ላይ አለ ዩሮ 2020 በኮቪድ ወደ 2021 የመጣው ለብሔራዊ ቡድን ለእንግሊዝ ብሔራዊ ቡድን የመመረጥ እድሉ በጣም ምክንያቱም አሰልጣኝ ሳውዝጌት ሁሉም የሚጫወተውን ቅድም ያሰጣሉ እየተጫወታል እድል ቢያገኝ እንኳን አነስ ባሉ የጥሎ ማለፍ ዋንጫዎች ላይ አሁን ከማን ነው ከማሪን ጋር ነው ማሪን ይበለ 8ኛ ዲቪዚዮን ክለብ አ በሰፊ ጉለሽ ነው በሱ እሱ ጨዋታ ላይ ተሰልፏል ተሰልፎ እንኳን እሱን ጨዋታ እንኳን 90 ደቂቃ አልጨረሰ ቀይሮ አሰጡ እና ሁሉም ጊዜ ያለው ዘላለ አንዳንድ የበሰሉ ተጫዋቾች ታዲያ የትንቢት ያህል ይሄንን ጊዜ ተነብያሉ የትንቢት ያህል ይሄን ይመጣል ብሎ ይገምታሉ ለርሱ ለዴሌ ያለ የገመተው ማመሰለ ስቲቨን ጄራርድ የዛሬ 5 አመት በለንደኑ ዴሊ ቴሌግራፍ ጋዜጣ ላይ አስተያየቱን ጽፎ ነበር ስቲቨን ጄራርድ ያኔ ዴሊ አሊ ገና ብቅ ማለቱ ነው አሊ ይያሉ ነው እንግሊዞቹ ተስፈኛ ወጣት አገኘን ይሄ ለንደን ልጅ እንግሊዝ ብሔራዊ ቡድን ምሰሶ ይሆናል ይያሉ በየአምዱ ላይ ስለሱ ሙገሳ በሚያሰሙበት ጊዜ ስቲቨን ጄራርድ ይሄንን ጻፈ ዛሬ ባለ ተስፋ ወጣት ኮከቡ ተጫዋች ይባላል ግን እግር ኳስ ተጫዋችነት የበለጠ ፈታኝ የሚሆንበት ጊዜ ይመጣል አሁን አፍላድ ሜላ ይገኛል ጫና የለበትም እርሱ ብቻ ለብቻው እየተጠቀሰ የሚብጠለጠልበት ኃላፊነት የተጫነው የአዋቂነት ጊዜም ይመጣበታል ይሄ መሆኑ አይቀርም ለየሳምንቱ ውጤታማነት የማገልገል ግዴታ የሚኖርበት ኃላፊነት የሚሸከምበት ጥሩ ያልተጫወተ ቀን በዛ ጨዋታ እየተጠቀሰ በትችት የሚብጠለጠልበት ዘመን ይመጣል ይሄንን እንደሚመጣ ማሰብ አለበት ዴሊ አሊ ወጣቱ አሊ ነው ያን ከአምስት አመት በፊት ይሄ ተጽፏል አሁን ዴሊ አሊ ላይ ይሆን ያለውን ነገር ነው አሁን ጆዜ ከንደርሱ አይነት ተጫዋች ፐርፌክሽን ነው የሚፈልጉት ወደ ፍጹምነት የተጠጋ አገልግሎት ነው የሚፈልጉት ወለም ዘለም አይፈልጉም ስተት አይፈልጉም እና ራሱ ዴሊ አሊም በ2008 በአንድ ቃለ ምልልስ ላይ የተናገረው ነገር እዚህ ጋር ላስታውሳችሁ ለእግር ኳስ ተጫዋች ከሁሉም የላቀው የመማሪያ አጋጣሚ ነገሮች ጥሩ ያልሆኑበት ወቅት ነው ይላል አሁን እንግዲህ እየተማረ ነው ያለው እንዴት ነው ከሌላ አይነጣኝ ጋር ራ አዳፕት አድርጌ መስራት የምችለው የሚለውን ነገር ማወቅ እንዳለበት በጆዜ ሞሪኖ ስር ተምሯል አሁን ፖቼቲኖ መሬታይን ካይሏል ፖቼቲኖ ይወዷል አው ጆዜ በግልም አይጠሉትም በግል እንኳን መልካም ልጅ ነው ይላል ግን ጆዜ አላሳመናቸውም የሜዳ ላይ አገልግሎት ለዚህ ነው እንግዲህ ዴሊ አሊ የአይነከነት የትልቅ ተጫዋችነት ዘመን አሁን በቶተናም አልፏል እንዴት ነው ተመልሶ የሚመጣው ተመልሶ እንዲመጣ ከተፈለገ ምናልባት በቶተናም ተመልሶ እንዲመጣ ከፈለ ወደ ውጭ ወጥቶ የበለጠ የጨዋታ ድል ባገኘበት ቡድን ውስጥ ተጫውቶ አሳምኖ ከውሰት መልስ እንደገና ቶተናምን በማገልገል ምናልባት ጆዜ ይሄዳሉ ያኔ ሞሪኖ ከሄዱ ተቀጣዩ አሰልጣኝ ይጠቀምበታል ሊቻል ትላንት አላያችሁም የቼልሲ ያሰራለፍ ገና ካሁኑ የተጀመረ ወጣት ተጫዋቾችን ተጠባባቂ ለመሰማውን ካለፉት ስንት 15 ጨዋታዎች ላይ እንግዲህ ተሰለፈ 19 15 16 ነው የተሰለፈን ተጫዋች መጡና አዲስ አሰልጣኝ ተጠባባቂ አረው አዲስ አሰልጣኝ ይመጣልሃል ወይ ይመጣብሃል ያሰልጣኝ ለውጥ ይሄ ነው በተለይ ጃንዋሪ ላይ እንዲህ አይነት ችግር አለ ጆዜን በመሃል በውድድር ዘመኑ መሐከል ላይ ነው የመጡትና ሲመጡ ለዴሊ አሊ አልመጡለት መጡበት እንጂ እንደዛ ማውሪዮ ፖቼቲኖ እንደዛ እንዳልተቀነበት አሁን በተጠይቀው ዴሊ አሊን አይ ባይመጣ ይሻል ነበር ጆዜ ለሚል አዎ እግር ኳስ ተጫዋች ነው መጫወት ይፈልጋል መታየት ይፈልጋል መሞገስ መወደድ አስፈላጊ ነው መባል ይፈልጋል ይሄን ሁሉ አጣ በጆዜ ስር ስለዚህ እንዴት ሆኖ ነው የጆዜን ዘመን የሚወደውስ ይሄ ፖርቱጋላዊ ሸቀበኝ ይላል ሚል ይመስለኛል ከባለቤቱ ጋር ከባለቤቱ ጋር ሲያወራ አሁን በትላንትናንዱ የላምፓርድ መሰናበት እንትናን ያስለ የ
ሀዲሰን ኦዶይን ያስደሰተው አይመስልም? ትላልተና ቀዳሚ አሰላም በነገራችን ላይ ቶማስ ቱሄል ተጠቀመው። ቶማስ ቱሄል ሀዲሰን ኦዶይ አድናቂ ናቸው። እዛም ፔጅ የሚል እንደውም ትላልተና ይሄንን ነጥብ ማስተዋሻ ላይ ይዤ ሰዓት ሳይበቃ ነው ወጣሁት። ይወጣ ነው ይሄን ነገር ላነሳ ነበር። ለማታ ተሰለፈ ሀዲሰን ኦዶይን በጣም ነው የሚያደንቁት። ተናግሯል እሱ አድናቂ እንደው ግን ምንድነው ያሉት ከጨዋታው በኋላ እንዶ አንድ ላይም ለግራ መንገዳችን ለማውራት ከጨዋታው በኋላ አይ አሁን በአንድ ልምምድ ለኔ ከባድ ነው ሙሉ አሳለፉን መደበኛ አሳለፉን ማወቅ አልሁነት ብዙ አብሮ መቆየት አለባቸው። ነገር ግን ዛሬው ምርጫዬ አንጋፎቹ ላይ ያተኮረ ነው። ኦሊቬ ጂሩ እና አዝቢሊ ኮይታ እየተሳሰሩት ወጣቶቹን ገሸሽ አድርጓል። ያ ማለት ግን ወጣቶቹን ስኮዲያኛው ድረስ አይጠቀሙም አናውቅም። ምልክት ነው የትላንቱ አናውቅም። እንደዚህ ከሆነ በቼልሲ ቤት ውስጥ ብዙ የሚብረከረኩ ወጣቶች ይኖራሉ። ተጠባባቂ ወንበር የማሞቅ ልምድ ካሁኑ የጀመራቸው ሊኖሩ ይችላሉ። ይሄ እንግዲህ ሌላ ራስ ነው። ግን አሰልጣኝ ሲለወጥ ሁሌ እንደዚህ ነው። የመጀመሪያ አሰላለፍ ውስጥ ያሉ ተጫዋቾች የመውጣት ድል ሊገጥማቸው ይችላል። አሊ ላይ ይሄ ነው የሆነው። አሁን እንግዲህ ፓሪስ ሳን ዠርማን የቀድሞ የቶተናም አሰልጣኝ ማውሪሲዮ ፖቼቲኖን ቀጥሮ ያሰራ ነው የሚገኘው። ፖቼቲኖ ደግሞ ለዴሌ አሊ ጥሩ ይታላቸው ጥሩ አመለካከት አብሮ ነው ያደረው። በሳቸው ስር ኦ ፖቼቲኖ አንተ አይደለም እኔ በፖቼቲኖ ስር ነው ያደገው ዴሌ አሊ። ፖቼቲኖ ወደ ብስለቱ እንዲመጣ ሁሉ አስችሎታል። በፖቼቲኖ ስር ነው የውድድር የእግር ኳስ ተጫዋችነት ዘመኑን ምርጥ ጨዋታ ያሳየው። እዚህ ይሄ ልጅ ሲቸገር ሲያይ ዝም አይልም። ግንኙነት እንዳላቸው ምንም አትጠራጠር። ግን የፈረንሳይም የእንግሊዝም ሚዲያዎችም እንደሚዘግቡት ማውሪሲዮ ፖቼቲኖ ይፈልጋል ዴሌ አሊን ወደ ፓሪስ ለማምጣት በውሰት። አሁን እዚህ ጋር ውድ አድማጮች ሶስት አይነት ገመድ ጉተታዎች አሉ በዴሌ አሊ ዙሪያ። ሶስት ገመድ ሰሩበት ላይ ላይና ሶስት ሐሳቦች ይሄን ተጫዋች ይጎትታል በቀጣይ ውሳኔዎች ላይ። አንደኛው ሊቀመንበር ዳኒ ሌቪ ሐሳብ። ሊቀመንበር ዳኒ ሌቪ የክለቡ ከፊል ባለቤት ምናቸው የሥራ መሪ ናቸው። ለዚህ ክለብ ውጤታማነት እና አትራፊነት ይበጃል ሚሉትን ነገር ሁሉ መስራት አለባቸው። አትራፊነት በሜዳ ላይ ውጤት ብቻ ሳይሆን ከሜዳ ውጪ ባለም ንግድ ላይም ቶተናም ሆትስፐር አትራፊ እንዲሆን ሂሳቡ መተስተካከለ እንዲሆን የመስራት ግዴታ አለባቸው። ጆዜ ሜዳ ላይ ያለውን ቡድን የመስራት ግዴታ ነው ያለባቸው እንጂ ከሜዳ ውጭ ያለው አይደለም። የዳኒ ሌቪ ኃላፊነት ግን የክለቡን ፋይናንስ፣ የክለቡን ኢኮኖሚያዊ ጉዳዮች፣ የክለቡን አትራፊነት የመሰረቱት እነሱንም ይመለከታል። ስለዚህ የሆነ ካልኩሌትድ የሆነ ሐሳብ አላቸው ዳኒ ሌቪ። ይሄን ተጫዋች ባንጠቀምበት ከሆነ ቁጭ ብለን ይሄን ያልገንዘብ ከመነከፍለው በውሰት ሰጥተን ለፓሪስ ሳን ዠርማን ደሞዙን ይከፍልልናል ፒኤስጂ፣ እኛ የደሞዝ ወጪያችን ይቀንስልናል እና አሊ ደግሞ ከተስማማ እንደውላችን ፓሪስ ሳን ዠርማን ለወደፊቱ በቋሚ ኮንትራክት ሊያስፈርሙ ይችላል እንሸጣዋል የሚል። ይሄ እንግዲህ እንደ ክለብ ባለቤት እንደ ክለብ መሪ ትክክለኛ ሐሳብ ያገለገለ ካልሆነ ተጫዋቹ በፕሪሚየር ሊግ ላይ አንድ ጊዜ ብቻ 11 ውስጥ የገባ ተጫዋች ይዘው ዋጋው እስኪቀንስና በጣም ስኪውር ድረስ ማየት የለብም ብዙ ገንዘብ እየከፈልክ አንድ ነገር መደረግ አለበት። ይሄን ያህል ጊዜ በቂ ነው ይሄን ውሳኔ ለመወሰን ለዳኒ ሌቪ። ሁለተኛው ገመድ የሚቆጠው ደግሞ በጆዜ ሞሪኖ ነው። ሞሪኖ ደግሞ አሰልጣኝ ናቸው። ኃላፊነታቸው የዚህን ቡድን ውጤታማነት መጠበቅ ነው። እያንዳንዱ ተጫዋች ውጤታማ እንዲሆን ማድረግ ነው። ምርጥ 11 ብቻ ሳይሆን ተጠባባቂው ከዛ በታችም ያለው በዚህ የውድድር ዘመን የቶተናም ውጤታማነት ላይ የራሱን የሆነ አስተዋጽኦ እንዲያበረክት በየደረጃ ማድረግ ነው። አሰልጣኝ የተጫዋቹን ፍላጎት ሊያዳምጥ ይችላል። እዚህ ጋር የተጫዋቹ ምኞት ሄጄ ልጫወት ካለ አሰልጣኝ ደግሞ አይ እኔ ባላጫውትህም ልብ በል ምርጥ 11 ውስጥ እኔ ባላጫውትህም ተጠባባቂ አድርጌ ጉዳት በበዛበት ተደራራቢ ጨዋታ እንዲህ ተጫዋቾችን ባንከራተተበት ሲዝን ላይ አንተን ቀይሬ ማስገባበት እድል አገኛለሁና እንድትወጣ አልፈልግም። አሊ እንዲወጣ አይፈልጉም። እንዲወጣ ማይፈልጉት ጆዜ ተከታታይ የጨዋታ እድል ሊሰጡት ፈልገዋል። ጥሩ ተጠባባቂ እንዲሆን የመድን ዋስትና እንዲሆናቸው
ይሁን ተጫዋች ከተጎዳ ቦታው ይይዛል። አሁን ለጆቫኒ ላሴልሶ ተጎድቶ ሌሎች ተጫዋቾችም ከተጎዱ ልክ እንደ ሊቨርፑል ቦታው ቢሳሳስ አሃ ዴሊያሊን ፓሪስ ለከህ አንተ ተቸገርክ ሊባሉ አይፈልጉም ጆዜ እንዲህ አይነት ነገር። ስለዚህ ስለራሳቸው ነው የሚያስቡ ስለራሳቸው አላፊነት። ያ አላፊነት ደግሞ ዴሊያሊን በመጀመሪያ አሳልፍስ ባይፈልገው እንኳን ከነጭራሹ አልፈልገውም የሚል አይደል። ጥሩ ተጠባባቂ እንዲሆን ደግሞ ይፈልጋል። ሶስተኛው ገመድ የሚጎተተው ደግሞ በደጋፊዎች። ደጋፊዎች ደግሞ ዴሊያሊ በቶተናም እንዲሰለፍ ከቶተናም እንዳይወጣ ይፈልጋሉ። ልዩነት አለ ሶስቱ። የሶስቱም ሐሳብ አንዱ ከአንዱ ጋር ላይስማማ ይችላል። ለምሳሌ ደጋፊውና ያሰልጣኙ ሐሳብ አይስማማ። ጆዜ እሱ ወደ አስራ ወደ ሜዳ መመለስ የለበትም በቋሚነት ይያሉ ነው። ደጋፊው ደግሞ በቋሚነት መሰለፍ አለበት ይያሉ እንወደዋለን ይያሉ አቋም ይዟል። ሞሪኖ በዚህ ተጫዋች ላይ ትችታቸውን አልደበቁም። በይፋ ነው ሲናገሩ የነበረው ስል ከስቶክ ሲቲ ጋር በነበረው ጨዋታ እንደው ማስተዋውሳለሁ ያንን ኮቴሽን ሳወራ አንተ ሳክ በዛ ቀን ከስቶክ ሲቲ ጋር ለካራባው ካፕ አስገቡትና ቀይሮ አስወጡት። ጀምሮ ነበር ጨዋታው 11 ውስጥ ነበር ቀይሮ አስወጡትና አበብሳቸው ጦፉ። በሱ ቦታ የሚጫወት ተጫዋች አሉ ከጨዋታው በኋላ የጎል እድል ይፈጥራል እንጂ ችግር አይፈጥርም። የጎል እድል እንጂ ችግር ፈጣሪ መሆን የለበትም ለቡድኑ ችግር ነው የፈጠረው። ስለዚህ አው ልክ ነው እኔም ተበሳጭቻለሁ ደስተኛ አይደለሁ እኔ መስተካከል አለበት አጥፍቷል። የሱ ቄንጠኛ አቋስ ነው ለኛ ጎል እኛ ላይ ጎል እንዲቆጠር ምክንያት ሲሆን ይሄን ደማ አልፈልግም አሉ። ይሄን አልፈልግም አሉ። አይደብቁም ፊት ለፊት ነው ሲናገሩ የነበረው። አንድ አይነት አሰልጣኝ ሽኩ እንዲህ አይነት ነገሮችን ለተጫዋቾች አሳልፈው ይማጋፍጡ አይሰጡምና ጆዜ ሞሪኖ ግን ፊት ለፊት በግልጽ ነው የሚናገሩት። ግን ልንገር እዚህ ጋር አሁን መነሻዬ በጆዜና በአሰልጣኙ በጆዜና በደጋፊዎች መካከል ያለው ልዩነት ዴሊያሊን በተመለከተ ነው ያወራሉ ያሉት። እና ሞሪኖ ከጨዋታው በኋላም ይሄን አሉ። የጨዋታው ኮከብ ማን ነው ተብሎ በደጋፊዎች ምርጫ ሲደረግ ግን የቶተናም ደጋፊዎች ዴሊያሊ ብሎ መረጡት። አይዮ የልዩነት አለ። በጆዜ ሐሳብ አልተስማሙም ደጋፊዎች። ስለዚህ አሁን ውጤት ቢጠፋ ደጋፊ አሁን ዴሊያሊ ያለ መጮህ አይቀርም ማለት ነው። ጆዜ ደግሞ ካልመሰላቸው ከደጋፊ ጋር በተቃራኒ ይቆማሉ። ታስታውሳለህ በቼልሲ ስታንፎርድ ብሪጅ ዝምተኛ ነው ያሉ ጊዜ ያኔ ኮቪድ የለ እንግዲህ እዚህ ይገባል። ግን አዛ አንፊልድ ላይ ዛ ስታምፕ ማን ነው ሴንት ጀምስስ ፓርክ የመሳሰሉት የሚታየው አይነት አትሞስፌር የለም። ሙቅ ማለት አለበት ስታንፎርድ ብሪጅ ብሎ አንድ ሰሞን ከቼልሲ ደጋፊዎች ጋር ወቀሳውስ ገብቶ ነበር። እና ከመሰላቸው ከደጋፊው ጋር በተቃራኒ ቆማሉ ሞሪኖ። እና በዚህ ደጋፊው በቀጥታ ከጆዜ ጋር የሆነ ግጭት የሐሳብ ግጭት ውስጥ አልገባም። የሐሳብ ምንድነው ሞሪኖ ልክ አይደለም ያለው ሞሪኖ በሚያወግዝ መልኩ አይደለም። ግን ደጋፊው አሊ ወደ ጨዋታ እንዲመለስለት ይፈልጋል። በተለይ ደግሞ አሁን እንደዚህ ወቅቶች መጀመሪያ እንኳን ወደዛ መሪ በነበሩበት ጊዜ ችግር አልነበረም። አሁን ግን አገም ተቀም ሲል እንደዚህ ወጣ ገባ ሲል ውጤቱ ስለምርጡ ምርጥ ነው ስለምትለው ተጫዋች ስለምትወደው ተጫዋች ማንሳት አይቀርም። እና አሁን እንግዲህ የዳኒ ሌቪ ወየጆዜ ሞሪኖ ወይስ የደጋፊው ሐሳብ የትኛው ያሸንፍ? ሞሪኖ ትላንትና ስለዚህ ጉዳይ ተጠይቀው አይ እኔ እንኳን ሲዝኑ መጀመሪያ ላይ ካልኩት ጋር የተለያየ አልናገርም አሉ። ከሲዝን መጀመሪያ አንስቶ ስናገረው እንደነበረ ሁሉ ማንንም አይለቅም ብያለሁ ይለቃል ብዬ ማልጠብቅም አው ግን ምን አሉ ጆዜ በዚሁ አስተያየታቸው ላይ የዝውውር ወቅት ሁሉ ጊዜ የማይገመትና ምንም ነገር ሊፈጠርበት የሚችልበት ወቅት ነው። በማንኛውም ሰዓት ላይ አንድ ነገር ሊፈጠር ይችላል። ቢሆንም ግን እንደኔ አይወጣም ከወደዛ ፓሪሶች ደግሞ የጎተቱት ነው ያሉት። ልጁም አሁን ከጆዜ ጋር የመስራት አንጀት የለውም በተለይ ከስቶክ ሲቲ ያ ነገር ከተፈጠረ በኋላ።
ዘላለም ለራሱ የሚሰጠውን ቦታ አስብ። ፕሪሚየር ሊግ ጨዋታ ላይ 3ኛ 4ኛ ተቀያሪ ተደርጎ 3ኛ 4ኛ ምርጫ ተደርጎ ከ8ኛ ዲቪዥን ክለብ ጋር ቋሚ እድል ሲሰጥ ያም ደግሞ ሰሞኑን እንደ ብዙን ጨዋታዎች እንደተጫወተ ቋሚ ተሰላፊ ተቀይሮ ሲወጣ ምን ማለት የግድ ራሱን ፈልጎ ማግኘት አለበት ራሱን ፈልጎ የሚያገኘው በነጭ ማሊያ አይደለም ወይ ፓሪስ ሜዳ አለበት ከሚወዱ አሰልጣኝ ጋር መስራት ግን እሱ ደግሞ ወደ ፓሪስ ሄዶ መጫወት አንድ ነገር ያሰጋዋል የክርስቲያን ኤሪክሰን ተሞክሮ ኤሪክሰን ወደ ኢንተር ሚላን ሄደ ከቶተናም ምን ፈየደው ምንም ወይ በገንዘብ አልተጠቀመ ወይ በ የጨዋታ አድድ እንኳን ሊያገኝ አልቻለም አሁን ዲዮ ሊወጣ ነው ወይ ደግሞ እንደ ሜሱት ኦዚል አይነት የሆነ ሌላ እግር ኳሳይ ያልሆነ ምክንያት ሊኖር ይገባል ወደ ቱርክ ሄደ ለመጫወት እንደዚህ ኦዚል እንኳን ከነሱ እድሜ ወጣ ብሏል ግን አሁን እንኳን የመረጠው ማሊያ 67 ቁጥር ሜሱት ኦዚል 67 ምንድን ነው 10 ቁጥር አይደል ኦዚል አሁን ፌነርባቾ 10 ቁጥር ተጫዋች አለ ታዲያ ለምን 10 ቁጥር ማይሰጠው ለሱ አይ 10 ቁጥሩን አከበረለት 67ን ግን መልክት አለው 67 እዛ ቱርክ ወላጆቹ ቤተሰቦቹ የተወለዱበት የሚኖሩበት አካባቢ የፖስታ ኮድ ነው 67 ስለዚህ ያንን መልበሱ እና አሁን ወደ ስንት ነው ወደ 110,000 ፓውንድ እንደዚህ አካባቢ 285,000 ፓውንድ ቀንሷል ከደሞዙ ላይ 7 ሚሊዮን ፓውንድ ጥሎ ነው የመጣው ከአርሰናል ልብ በል በፌነርባቼ ደሞዙ አሁን የአርሰናልን ያህል ሊሆን አይችልም ከ350 ሺህ ላይ 285 ቀንስ ያንን ልዩነት ነው የሚከፈለው ምን የፊርማ ክፍያ 4.5 ሚሊዮን ኪስ ከተታለ ይመስላል ያለብን ወይና ምንድነው ጥቅምህንም ጠብቀ ግን ሌላ አገር ኳስ ያልሆኑ ምክንያቶች የቱርክ ዝርያ ስላለው ኢስታንቡል የመኖር ለኢስታንቡል የመጫወት ባለቤቱም የኢስታንቡል የቱርክ የቀድሞ ወቅ ሞዴል ስለሆነች እዛ መኖር ትፈልጋለችና የቤተሰብም ጉዳይ ስለሆነ ፌነርባቼ ተመረጠ። ፌነርባቼን በልጅነቱ ደግፏል ከቱርክ ክለቦች ሁሉ ነገር ይገጣጣማል እዚህ ጋር ዝውውሩ ተፈጽሟል። እዛ ጋር ገንዘብ ትቷል አሰላለፍ ከአሰላለፍ ውጪ ብቻ መሆኑ ልጅ ከዴሊያሊም የባሰ ነው እሱ። ከጭራሽ ከምዝገባ ውጪ ነው የተደረገው። ስመልቀቃል በግድ ልፍ ማለት አለ። እዚህ ጋር የ25 አመት ልጅ ግን እንደ ማን ነው እንደ ኦዚል ላስቪች ኦዚል ወደ ጦራታው እየቀረበስ ወደ ፓሪስ ሄዶ ቢጫወት ፕሮስ ኤንድ ኮንስ ጥቅምና ጉዳት ይሳካልኛ ላይሳካልኝም በሚሉ ይጠቀማለው የጨዋታ ድል ያገኛል ከቀድሞ አሰልጣኙ ጋር ይሰራል በአውሮፓ ታላላቅ ክለቦች አንዱ ነው ከቶተናምን በላይ ብዙ ነገሮች አምቢሽየስ የሆነ ቡድን ስለሆነ እዛው ሊጫወት ለምሳሌ በቻምፒየንስ ሊግ ላይ ስካላ ፍጻሜ ድረስ የመድረስ እድል ይሰጣዋል ወዘተርፍ ይሄ አንድ ጥቅም ነው በሌላ በኩል ግን የኤሪክሰን ኢፌክት ደግሞ አለ እንደ ኤሪክሰን ሄጄ ደግሞ ምንስ ባይፈጅደኝ ወጥቶ ያቀማ ከእንግሊዝ እሱ ከኤምኬ ዶንስ ወጣትነቱ ወደ ቶተናም መጣ ከዛ ከለንደን ክለብ ወዲያው ነው በቃ ስሙ ይገነ ስፐርሶች በጥንቃቄ ነው የመለመሉት ወዲያው ተሳካለት በቶተናም ቤት እና ከዛው ጭ ሌላ ነገር የለውም በብሔራዊ ቡድን የሚያረጋቸው ጨዋታዎች ካልሆኑ በስተቀርና በአውሮፓ ደረጃ የሚያረጋቸው ወጥቶ ግን በቋሚነት ሌላ ከተማ ኖሮ አልተጫወተም አልኖረም ከዚህ በፊት አታውቀው ምን እንደሚያደርግ ከነጭራሹ የቆጡን አውርድ ብላ አይነት የብብት ፋንታልች እንዳይሆን እዛ ላይውን ሲያስብ ይሄኛውንም ጭራሽ ሊያጣ የሚችልበት እድል ሊፈጠር ስለሚችል የኤሪክሰን ማሰቢያ ጊዜ ያስፈልጋል ስለዚህ እንዲህ አይነት ዝውውሮች ሁሉ መስኮቱ ሊዘጋ አቅራቢያ ሊፈጸሙ የሚችሉ ናቸው ብዙ ባጤን ስላለብን ገመድ ጉተታው ብዙ ስለሆነ በአንድ የሚወሰናል ከነጭራሹ ላይሄድም ይችላል ካልሄደ ደግሞ በጣም ተጎጂ ይመስለኛል ማልባት ይሁንም አይጫውት ቦታ ሳላገኘ ብዙ ጊዜ ከዮሴ ሞሪኖ ጋር የሚጋጩ ተጫዋቾች ሲጠፉ ነው ምን መልከቱ አሁን ኤከር ካሲያስን መልከት በስፔን ላሊጋ ውስጥ በተለይ የሪያል ማድሪድ ውስጥ እንደነ ራውል ንጉስ የሚባል ተጫዋች ነው በቃ በጣም የነገሰ ተሰሚነት ያለው ተጽኖ የሚፈጥር ተጫዋች ነው ግብ ጠባቂ ነው እንደምናስተውሰው ካሲያስን ከዛ በኋላ ከሳቸው ጋር ተጋጭ ጠፋኩ እንዴ ዘይነት ተጫዋቾች አሉ ብዙ ጊዜ ከፖልፖግባ ብቻ ያቻሉ ከመስመሩ ተወጣ አዎ ከመስመሩ ተወጣ
ሁሉም ላይ ላይሰራ ይችላል ይሄ ነገር ግን ስጋት ይደቀራል አሁን በሌላ ያሊ ቦታ ይሄን በቃ እንደዚህ አይነት ውጅምብር ውስጥ እንዳለ አትጠራጠር ከወኪሎቹ ጋር ከወጣው ኮይ ነገር ቢገጥመኝስ ይሄ እገሌ ላይ እንደሆነ ወኔ ላይም ቢመጣስ ይያለ ማሰው አይቀርም እንት ብሩሁን ብቻ አይደለም ይሄ ዳርክ ሳይዱንም ግማሹንም ጭለማ ያለ ግማሹን ብርሃን ብቻ ሳይሆን ማየት አለበት የግድ ትልቁ ነገር የፖቼቲኖ መሄድ ብቻ ነው ወደ ፒኤስጂ ትልቁ ነገር ለሱ የሚመቸው እንጂ ለንደን ኢዝ ሂስ ሆም አይደል ለንደን ቤቱ ነው ለንደን ያደገበት ነው በለንደን ነው ወግ ማዕረግ ያየው ሁሉ ነገር የሚመቸው ቤት ነው አሁን ጥሩ የሚወጣው ስለዚህ ደግሞ እነሱ ራሳቸው ምን ይላሉ there is no place like home ይላሉ እንደ ቤት እንደ ሀገር እንደ ከተማ የሚሆን ነገር የለም እንደ ትውልድ ቦታ ምን ነገር ነው የለም ይሄን ሁሉ ያስባሉ ፕሮፌሽናል እግር ኳስ ተጫዋቾች ገንዘብ ብቻ እኛ ብዙ ጊዜ ገንዘብ አው ሊያስቡ ይችላል በተለይ ላቲን አሜሪካ ተጫዋቾች ገንዘብ በጣም ሊያማላቸው ይችላል ግን ገንዘብ አግኝታ የሆነ ደረጃ ላይ ስትደርስ ፕሬስቲጅ ክብር ሌላም ነገር ማሰብ ትጀምራለህ ነፃነት ኔማር ቆ መጣና ወደ ፓሪስ ሁሉ ነገር የተንደላቀቀ አባቱም ገንዘብ አገኙ ያን ካዝናቸው ሞላ የሱም ካዝና በየወሩ በየሳምንቱ ይሞላል በጣም ደልቃቃ ከባርሴሎናም በላይ ደልቃቃ ህይወት ደልቃቃ ያያዝገጠመው ግን ስንት ጊዜ ነው ባርሴሎና ካልተመለስኩ ያለው ቢመለስኩ ያን ያህል አያገኝም ያን ያህል አይንደላቀቅም አዎ ሪላቲቭ ነው እንግዲህ መንደላቀቅ ለነሱ እና ሊያማልል ይችላል በላቲን አሜሪካ አፍሪካ ተጫዋቾች ብዙ ጊዜ እንዲናቸው ያማን ነው የጋናው አጥቂ እሱም ለሰንደርላንድ እየተጫወተ አሳሙአጃ ለሰንደርላንድ የተጫወተ በፕሪሚየር ሊግ ዝናው ከፍ ይያለ ሳለ ብቃቱ ሳይወርድ ነው ቻይናዎቹ ያሉ ነገር ሲያቀርቡለት ዘይድ ከዛ በኋላ ጠፋ ገንዘብ ፍለጋ ያን የመሰለ ብቃት ሰንደርላንድ ላይ ያሳየ አሳሙአጃ ያው በሬ ቡኑ ላይም እኮ በጣም ከነን ያዩ ጋር የተለየ ነገር ያሳየ ነበር ከዛ በኋላ ከእንግሊዝ ይወጣ እኮ ነው ከተለፋ አንደኛ ቻይና ሊግ ብዙ ትኩረት አይደረግበትም ግን ገንዘቡ ነው በተለይ ያኔ አሁን እኮ የቻይና መንግስት እኮ ገደብ አብጅቶ ነው እንጂ አብደው ነበር የቻይናው ክለቦች የሚያወጡት ገንዘብ አንድ የፕሪሚየር ሊግ ትንሽ አጭር ልምድ ካለህ እኮ በፕሪሚየር ሊግ ውስጥ ትልልቆቹ ተጫዋቾች የሚያገኙት እንደሞዝ ነው የምታገኙት ትልልቆቹ ብትላቸው እና አሁን የዴሊ አሊ ጉዳይ የገንዘብ አይደል የገንዘብ ሳይሆን የክብር የፕሮፌሽን ጉዳይ ምርጫው በጣም ከባድ ነው ለሱ ወደ ፓሪስ መሄድ ወይ በቶተናም መቅረት ለጆዜም ታዲያ ግልጽ አድርገዋል እኔ እንዲህ ይተልፈልኩ ማለት The shots pulled በስራት FM 101.7 ከመንሱር አብዱል ከሊ ጋር በመተባበር